Migarmachu fayda boruminya faydano bamarinya faydano basumalinya faydano bafarinya faydano batigrenya faydano migarmachu barabinya faydano behindu faydano beturkish faydano ket endemetta alaqim bebizu qonqawoch fayda and word no inna yenya digital id simu faydano ዲጂታል አይዲ በጣም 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 ጠቃሚ ነገር ነው ከዚህ ቀደም አንስቼላችኋለሁ ከህዳሴ የሚያንስ አይደለም ለምሳሌ ዲጂታል አይዲ ሙሉ ብንሰራ እንደ ሀገር አውቶማቲካሊ 7% የኢትዮጵያ ጂዲፒ ይጨምራል 7% ምንም ነገር ሳይለኩ በዲጂታል አይዲ ብቻ 7% ጂዲፒ ሬዝ ያደርጋሉ because በጣም ብዙ ኢንፎርማል ማርኬት ወደ ፎርማል ስለሚያመጣ ሰው ዲጂታል አይዲ አለ ማለት ለምሳሌ ጂፒኤስ ድሮ ጠፍታችሁ የት ነው ያለው ስልህ ጂፒኤስን አይተህ ሎኬሽን እዚህ ያለው ትላለ ልክ እንደዛ በፋይዳ ማነህ ማነሽ የሚለው ሳይምታታ ማንነት ይታወቃል ማለት ኮላተራል ነው እሱ ለምሳሌ መኪና የናንተ ሁሉ መኪና ታርጋ ባይኖረው የመኪናው ባለቤት ይታወቃል ህጋዊ መሆን ይታወቃል ፋይዳ ወይም ዲጂታል አይዲ የለው ሰው ማለት ታርጋ የለው መኪና ማለት ነው። ታርጋ የለው መኪና ለብዙ ጉዳይ ተጋለጠ ነው። ዲጂታል አይዲ ዘንድሮ 3 ሚሊዮን ገብተናል። በሚቀጥሉት 3 አመታት 90 ሚሊዮን ለመግባት እየሰራን ነው። ጊዜ ያልወስድባችሁም ኮንሺየስ ነው በጣም ኢምፖርታንት ነገር ነው። አሁን ያለው የካርታ ማጭበርበር፣ የባንክ ማጭበርበር፣ የምናምን ማጭበርበር ሁሉ መልክ የሚይዘው ዲጂታል አይዲ ሲሰራ ነው።